አካት ፍራፍሬ ይሁን ጥራጥሬ ይሁን ማዕድን ይሁን ስካውን እርግጠኛ አይደለም ብቻ ግን ድሮ ይሄን ግጠን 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 ጥርሳችን ውስጥ እንደጉድ ተሰክስጎ እሱን በመከራው ጥተን እንደገና ደግሞ ውስጥ ያለውን ነጭ ድንጋይ ለማውጣት መከራችንን አይተን አንዴ መዶሻ ጣተን ሲል አንዴ አካቱ ተፈናጥሮ አናተን ሲል እንዲሳሳ ደግሞ ሳት ላይ ጥደው በድንጋይ ቀጥቅጣው ቆስለ ለፍተ መከራህን አይተ ድንጋዩን ካወጣው በኋላ ደግሞ ፈልፍለ የምትሰራው ቀለበት ያን ሁሉ መከራ መልሶ ያስረሳና እንደገና አካት ገስቶ መጋጥ ያምራል አካት ኤርሚያስ ካሳው ነበርአለው ኮሜዲያን ኤርሚሽ ነበርአለው ይሁንሽ ዲያስፖራ መንገድ ውስጥ አያታለውና ኮብልስቶን መንገድ ነውና ታማራለች እጭ እንዴት ነው የሚኖረው እዚህ ሀገር የሆነ ዘምቢሊ ዘይም ተከታላት ልጅ ነበርችና እቱ ምን ነው ታማራለች ውይ ውይ የኔ ቆንጆ ተይኝ በዚህኛው በኩል ጠጠር ገባ እሱ ነው ጥጭ ሳልጨርስ በቀኝ እግሬ በግራ እግሬ በቃ ጠጠር በጠጠር ነው አንስተን ወይ እኔ እኮ የኮላሊ ጠጠር አለብኝ ግን አንድ ቀን አማርር ያላል አማት ኢንሽ ማንስ ሆል ካሪየር ከኮሜዲ ለቁም ነገር ይቀርባል that one there was a violation personally I wouldn't have that እዚህ ቤት ደሞ እየበላው ነው ማዘር እየበላው ነው እየበላው ነው ማዘር ጋሽ ልጅ በላ በላ ዩኒቨርሲቲ ገባሁ ደሞ ዩኒቨርሲቲ ገባህ አረ አው ዩኒቨርሲቲ ገባው ዩኒቨርሲቲ ገባው ባጥር ነው ገባው ሳስጥሉ እየበላህ ልጅ እየበላህ ልጅ አንተ እየበላህ እየበላው ነው ማዘር እየበላው ነው በቀደምለት ደሞ በግድ ካልበላ ብለው አሳቀቁኝ አሁን እየበላው ነው ባኮትን እየበላህ ልጅ አንተ እየበላው ነው ማዘር እየበላው እኮ ነው ባኮት እየበላህ ልጅ ይሄን በላ አረ እየበላው ነው ማዘር እየበላው ነው ይሄው እየተቀለልኩት ነው እንጀራም አለ ወጥም አለ ባኮት ለላጉርሳ ለላጉር እንደ ባህላችን ላጉርስ ተቀለ ያይሻል ላጉርስና ጉርሳ ይቅርብኝ አረ ጉርሳ ይቅርብኝ እውነት ይቅርብኝ ላጉርሳ እንጂ አንተ ምን ያሮጊት ምርቀትና ላጉርስ ላጉሰተ ና ጅፊት ና ነው ረጂ ናጉርሳሉ አራ ማዘር በእግዚአብሔር ማዘር በእግዚአብሔር በቃ ጉርሻ ይቅርብኝ እበላለሁ እሺ እበላለሁ የታባክ የታባክ እንደ እንጥል ዋው እንጥል አንተ እንጥል ምን እንደመከለው እብዳኒ እንደ ጉሮሮ ኤሶፋገስ ኤሶፋገስ ዋው እሄ ምን እንደሆነ አንተ ዋው አንተ ሳምባ የታባክ እንጀራውን ዋጠው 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 የታባክ ዋጠው አረ ማዘር